ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ ፓርት 2 ቻፕተር 3 ፓርት 2 ግሎባል ትሬንድ የምናየው ይሆናል ማለት ነው። በዚህ ቪዲዮ ሌክቸር የምናየው እንግዲህ ቲዮሪዎችን ነው ማለት ነው። ቲዮሪቲካል ፐርስፔክቲቭ ኦፍ ኢንተርናሽናል ፖለቲካል ኢኮኖሚ ወይም ስለ ኢንተርናሽናል ፖለቲካል ኢኮኖሚ የሚለው ስለ ዲፊኒሽኑ ያሉ ዲቤቶችን በተለያየ ቲዮሪዎች የምናየው ይሆናል ማለት ነው። ሶ there are three major theoretical often ideological perspective regarding with the nature and functioning of international political economy እንግዲህ ስለ ኢንተርናሽናል ፖለቲካል ኢኮኖሚ ሶስት ዋና ዋና አይዲዮሎጂካል ወይም ቲዮሪቲካል የሆኑ ፐርስፔክቲቮች አሉ፣ እይታዎች አሉ። የመጀመሪያው ሊበራሊዝም የምንለው ነው። the second one is ማርክሲዝም የምንለው ነው። the third one is ናሽናሊዝም ወይም መርካንቲሊዝም የምንላቸው ናቸው ማለት ነው። so each of these perspective has been around for a long time እነዚህ ሶስቱም ለብዙ ጊዜ የቆዩ ናቸው ማለት ብዙ ጊዜ ስንጠቀማቸው የቆየናቸው ቲዮሪዎች ናቸው። so መርካንቲሊዝም የምንለው is still oldest of the three እንግዲህ ከሶስቶቹ በጣም ኦልደስቱ ቲዮሪ ነው ማለት ነው መርካንቲሊዝም ነው። so dating back as early in 16th century ከ16ኛው ሴንቸሪ ጀምሮ ነው ማለት ነው ስንጠቀመው የነበረው። so many scholars point to ፍሬድሪች ሊስት እነዚህ ሰው ሲጠቀመው ነበር as intellectual father of mercantilist through and it is what taught in response to classical economists and more specifically to Adam Smith ምንለው ይህን ታውቁታላችሁ በኢኮኖሚክሱ in 1723 up to 1790 liberal perspective እና እነዚህ ይሄ ፍሬድሪክ ሊስት ምንለው ሰው የዚህ መርካንቲሊዝም ለምንለው ምንድን ነበር የመጀመሪያ የተጠቀመው ሰው ነው ራይት መጀመሪያ መጽሐፍ የጻፈ ነው ማለት ነው። ሌላ ደግሞ አዳም ስሚዝ ምንለው ደግሞ ሊበራል ፐርስፔክቲቭ ላይ የሰራ ሰው ነው ማለት ነው። the marxism ምንለው ደግሞ by a contrast is the youngest of the three ማርክሲዝም ምንለው ይህን ያው በብዙ ጊዜ በሲቪክስም ታውቁታላችሁ ከሁሎችም ወጣቱ ነው በጣም ያንገስቱ ነው is advanced by ካርል ማርክስ የሚባል ሰው ነው ማለት ነው ይሄን ያመጣው who has emerged as a critic of classical economics ለክላሲካል ኢኮኖሚክስ መምጣት በጣም ወሳኝ ሰው ነው ማለት ነው። አዳም ስሚዝ በጣም ታዋቂ ነው እና እዚህ ጋር ፎቶአቸውን በደንብ ያዩዋቸው ፍሬድሪክ ሊስት የሚባለው ይሄ ነው አዳም ስሚዝ ማርክስ የሚባለው አሉ። so since the mid in 1980s the relevance of the three perspective has changed drastically እንግዲህ በ1980ዎቹ የሶስቶች ፐርስፔክቲቭ ጥቅማቸው በጣም ድራስቲካሊ ተለውጧል ማለት ነው። so with the end of both communism and the import substitution strategy of many less developed countries the relevance of Marxism greatly declined እንግዲህ በዚህ ጊዜ ማርክሲዝም ምንለው እንትን በጣም ዲክላይን አድርጓል ነው የሚለው so and liberalism has experienced a relatively considerable growth in influence ነው ይሄ ሊበራሊዝም ወይም በዚህ ሊበራሊዝም ምንለው ማንም ሰው የራሱን እስከፈለገው ኢኮኖሚ ማምረት ይችላል ኢኮኖሚ ሊኖረው ይችላል በነፃ የሆነ ኢኮኖሚ ማለት ነው ሊበራሊዝም ምንለው የምናየው ይሆናል እና ይሄ በጣም አሁን ግሮዝ እያደረገ ነው በጣም እያደገለ ነው አሁን ሁሉም አሁን even almost all countries ብታዩ ምንድነው ማንም ሰው የፈለገውን ሀብት ማግኘት ይችላል በቃ እስከፈለገው መስራት ይችላል ነፃነት አለ ማለት ነው ኢኮኖሚ እና ይሄኛው በጣም አሁን ላይ ተቀባይነት እያገኘ ያለ ነው። ማርክሲዝም ምንለው ደግሞ ምንድነው በጣም ዲክላይን እያደረጉ ነው በዚህ በአሁኑ ሰዓት ላይ ማለት ነው ራይት በአሁኑ ሰዓት ላይ so around the world more and more countries are accepting liberal principle አሁን በአሁኑ ሰዓት አብዛኛው ሀገር ሊበራል የሆነ ፕሮፐርቲ ነው እየተቀበሉ ያሉት ወይም እየሰሩበት ያሉ as they open their economy to import and foreign investment scale down the role of the state in economy and shift to export led growth strategies እና በጣም አሁን ላይ በጣም በኢኮኖሚ ላይ በጣም አሪፍ ለኢንቨስትመንት ሆኖ scale down the role of state in the economy የሀገሪቱ ኢኮኖሚ scale down አድርጎታ ማለት ነው and also shift export led growth strategy. So Marxism as a doctrine of how manage an economy has been discredited but as analytical tools and ideological critic of capitalism it survives and will continue to survive as long as those flaws of
the capitalistic system remains. Example, widespread poverty side by side with the great ways and the intensive rivalries of capitalist economy over market share. እና ማርክሲዝም የምንለው ምንድን ነው? ልዩነት የመጣው ነው በጣም ትኩረት የሚያደርግ ድሃ ምንለውና ሀብታም ምንለው ነገር እየፈጠረ ነው የሊበራሊዝም ምንለው። ስለዚህ ኮሙኒስት መሆን አለበት የሚል ነው ማርክሲዝም። ጽንሰ ሐሳቡ የምናያቸው ይሆናል እያንዳንዱ። ለዛ ነው ብዙም እንትን ያላልኳቸው እንጂ እዚህ ጋር እናያቸዋለን ሁሎችም ቲዎሪዎች ስንገባ። የመጀመሪያው መርካንታሊዝም ወይም ናሽናሊዝም ምንለው ራይት። መርካንታሊዝም ወይም ናሽናሊዝም ምንለው ፕሮፖርቲውን ስናይ እንግዲህ ስለዚህ ስናይ ቲዎሪቲካል ኦር አይዲዮሎጂካል ፐርስፔክቲቭ which defend strong and pervasive role of the state in the economy። ይህ በጣም ኢንፋሲስ የሚሰጠው ምንድነው? አገሪቱ በኢኮኖሚ ላይ ከፍተኛውን አስተዋጽኦ እንዳላት ነው። ኢኮኖሚ መቆጣጠር መብት እንዳላት የሚያሳይ ነው መርካንታሊዝም ወይ ናሽናሊዝም ነው ራይት። both in domestic and international trade በዓለምም ሆነ በአገር ውስጥም አገር ኢንቨስት ለማድረግ ፋይናንስ ለማድረግ ስቴት ከፍተኛ የሆነ ሮል እንዳላት ነው አስተዋጽኦ አላት ብሎ የሚያምን እይታ ነው ማለት ነው። in arena of international trade ለምሳሌ በውጭ ሀገር ትሬድ ላይ ንግድ ላይ for instance mercantilism emphasizes the importance of balance of payment surplus ምንለው in trade with other countries, and to this end is often promote an extreme policy of autarky to promote national economic self-efficiency እና ይሄ ምንድነው የሚለው ለሀገሪቱ ኢኮኖሚ መቆጣጠር እንዳለባት እያንዳንዱ ኢንቨስትመንቶች የውጭ ሀገር ኢንቨስትመንቶች መካሄድ ያለባቸው በአገሪቱ ነው ማለት ነው፣ በስቴት ነው የሚለው። ዶሜስቲክም ሆነ ኢንተርናሽናል የሆኑ ጉዳዮች ማለት ነው። ይሄ ደግሞ ምንድነው አገሪቱ ምን መሆን አለባት? ፕሮሞት ማድረግ አለባት ነው የሚለው። ሰልፍ ኤፊሺየንሲ መሆን አለባት አገሪቱ፣ በቂ የሆነ ራሷን መቻል አለባት። ዲፔንድ መሆን የለባትም ከሌሎች ለማለት ነው። ሰልፍ ሳፊሺየንስ መሆን አለባት አገሪቱ ነው የሚለው። as developed in 21 centuries mercantilism or neo mercantilism ላቸው defend even much more sophisticated and interventionist role of the state in the economy ነው የሚለው። እንግዲህ አገሪቱ በጣም ከፍተኛ የሆነ ጣልቃ መግባት አለባት በኢኮኖሚው ነው ራይት። ጣልቃ መግባት አለባት። ለምሳሌ the role of identifying and developing strategic and target industries ለምሳሌ ኢንዱስትሪዎችን ራይት። ምክንያቱም ኢንዱስትሪስ are considered vital to long term economic growth። ምክንያቱም ለቀጣይነት ላለው የሀገሪቱ እድገት ኢንዱስትሪዎች ወሳኝ ስለሆኑ ኢንዱስትሪዎችን ምን ማድረግ አለባት? አይደንቲፋይ አድርጋ እነዛን ዲቨሎፕ ማድረግ አለባት ነው። through a variety of means በተለያየ መንገዶች including ታክስ ፖሊሲ ሊኖራት ይገባል። ሰብሲዳይዜሽን ሊኖራት ይገባል። ሰብሲዳይዜሽን ማለት ድጎማ ማለት ነው ራይት። ባንኪንግ ሬጉሌት ማድረግ አለባት። ላበር ኮንትሮል የሰው ኃይልን ኮንትሮል ማድረግ አለባት። ኢንትረስት ሬት ማኔጅመንት የተለያየ ኢንትረስት ሬቶችን ማኔጅ ማድረግ አገር ምን መሆን እንዳለባት ነው ኢንተርቬን ማድረግ አለባት። ከፍተኛውን ኢንተርቬንሽን አገር መግባት አለባት ነው የሚለው። ጣልቃ እየገባች መወሰን አለባት ነው የሚለው ማርካንታሊዝም ነው። according to mercantilists, states should also play a disciplinary role in the economy to ensure adequate level of competition, right? adequate በቂ የሆነ የኢኮኖሚ ውድድር እንዲኖራት መርካንታሊስት ስቴት ምን ማድረግ አለባት? ሮል ሊኖራት ይገባል ነው የሚለው። ኢንተርቬን ማድረግ አለባት። the proof of relevance of mercantilist throughout in the contemporary international political economy is found in the recent experience of Japanese ለምሳሌ ይህንን እንደማን ይጠቀሙታል? እነ ጃፓን፣ እነ ሳውዝ ኮሪያ፣ እነ ታይዋን፣ እነ ቻይና national political economy whose state fulfilled the above state role almost perfectly። ይህን ነው እየተጠቀሙት ያለው። instead of the term mercantilism, how this state the East Asian countries economists ወይም especially እነ ጃፓን፣ እነ ሳውዝ ኮሪያ፣ እነ ታይዋን used what the term developmental state approach ወይም less politically laden term to describe the nation of this nation political economy system። እነዚህ አሁን ይሄ ማርካንታሊዝም የሚለውን የኢኮኖሚ ሲስተም ምን ብለው እነ ጃፓን እነዚህ ኤዥያ የኢስት ኤዥያ ካንትሪዎች ምን ብለው ይጠቀሙታል? ስሙን ነው የቀየሩት እንጂ ዲቨሎፕመንታል ስቴት አፕሮች
ነው የሚለው። አሁን መርካንታሊዝም እና ዲቨሎፕመንታል ስቴት አፕሮች የስም ልዩነት ነው እንጂ ተመሳሳይ ነው እና በዚህ ቀይረው ስሙን ይህን እየተጠቀሙ ይገኛሉ ማለት ነው። የምስራቅ ኤዥያ ካንትሪዎች እነ ጃፓን፣ እነ ሳውዝ ኮሪያ፣ እነ ታይዋን ማለት ነው። ሶ ይህን ይመስላል ማለት ነው። ስለዚህ ይሄ እንግዲህ መያዝ ያለባችሁ ይሄ መርካንታሊዝም ምንለው ወይም ሌላ ዲቨሎፕመንታል ስቴት አፕሮች ብለው ቢጠቀሙት እነዚህ ምንድነው ዋና ጥቅሙ? አገሪቱ ከፍተኛ የሆነ ምን ማድረግ አለባት? ጣልቃ እየገባች ኢኮኖሚን ሪጉሌት ማድረግ አለባት፣ ማስተካከል አለባት ነው የሚለው እና ምክንያቱም አገሪቱ ምን መሆን አለባት? ሰልፍ ሳፊሽንስ መሆን አለባት። ከሌሎቹ ጥገኛ ላለመሆን ራሷን መቻል አለባት በኢኮኖሚ በተለያየ ጉዳዮች ነው የሚለው። ሶ በሁለተኛ ደረጃ ደግሞ እናየው ሊበራሊዝም ነው። ሊበራሊዝም ደግሞ የምንለው ነገር እንግዲህ ታውቁታላችሁ፣ ነፃ ገበያ እንደማለት ነው። ራይት ፍሪ ማርኬት የምንለው አይነት ነው ሊበራሊዝም፣ ሁለተኛው ቲዮሪ ማለት ነው። ሶ ሜንስትሪም ፐርስፔክቲቭ ኢን ኢንተርናሽናል ፖለቲካል ኢኮኖሚ ኤንድ ኢት ዲፌንድስ፣ እዚህ ጋር ይዩት፣ ዋናው አይዲያ እዚህ ጋር ነው። ኢት ዲፌንድስ ዘ አይዲያ ኦፍ ፍሪ ማርኬት ሲስተም፣ ነፃ ገበያ ማለት ነው። ነፃ ገበያ ወይም ፍሪ ትሬድ፣ ነፃ የሆነ ንግድ ትሬድ፣ ኢንዱስትሪያል ወይም ሊበራላይዜሽን ኤንድ ፍሪ ፋይናንሻል ኤንድ ፎሬን ዳይሬክት ኢንቨስትመንት ፍሎ መኖር አለበት ነው። ምን መሆን አለበት? ኢኮኖሚ መሆን አለበት፣ ነፃ ገበያ መሆን አለበት ነው የሚለው። ስቴት ኢንተርቨን ማድረግ የለባትም ነው፣ ጣልቃ መግባት የለባትም ለማለት ነው በኢንዳይሬክትሊ። ሶ አኮርዲንግ ቱ ሪሞቪንግ ኢምፒድመንት ኦር ባሪየር ቱ ፍሪ ፍሎ ኦፍ ጉድስ ኤንድ ሰርቪስ አመንግ ካንትሪስ ዘ ፋንዳሜንታል ቫሊዩ ኤንድ ፕሪንሲፕልስ ኦፍ ሊበራሊዝም። ይህ ምንድነው ዋናው? ሪሙቭ ማድረግ በቃ እነዚህ ባሪየሮችን በደንብ አላ ፍሪሊ ፍሎ እንዳያደርጉ እነዚህ ምርትና አገልግሎቶች በነፃነት እንዳይጓጓዙ የሚያደርጉ ኦብስታክሎችን፣ ባሪየሮች የምንላቸው እነዚህ እንቅፋቶችን ማስወገድ አለብን የሚለው ወይም እነዚህ ምርትና አገልግሎቶች ከሀገር ውስጥም ከሀገር ውጭ እንደፈለጉ መጓጓዝ አለባቸው። ስቴት ጣልቃ መግባት የለባትም ነው የሚለው ይህ ቲዮሪ ማለት ነው። ሶ ዘ ኮንሰንሰስ አሞንግ አድቮኬተርስ of free trade is that it reduce price, right? Reduce price, raise the standard of living for more people, make a wider variety of products available and contribute to improvement in the quality of goods service. እና ይህ ነፃ ገበያ መኖር ምን ያደርጋል የሚሉት በቃ ፕራይሱን ወይም ፕራይሱን ዋጋው ለምሳሌ አንድ ምርትና አገልግሎት ስንጠቀም ዋጋው ርካሽ እንዲሆን ያደርጋል። ሬዝ ስታንዳርድ ኦፍ ሊቪንግ ፎር ሞር ፒፕል፣ ለብዙዎቹ የኑሮ ደረጃቸው ከፍ ይላል፣ ደስ የሚል ይሆናል። ሜክ ዋይደር ቫራይቲ ኦፍ ፕሮዳክት አቬይለብል፣ የተለያየ አይነት ምክንያቱም ነፃ ገበያ ከሆነ የተለያየ ሰው ኢንተርፕሪነሮች ይኖራሉ ማለት ነው። ስለዚህ ብዙ አይነት ማርኬቱ ላይ ብዙ አይነት ፕሮዳክት ይመረታል፣ አቬይለብል ይሆናል ነው የሚሉት። ሌላ ደግሞ ኳሊቲዎች ኢቭን ያለው ፕሮዳክት ራሱ ኳሊቲው ባሪፍ ይቀርባል ብለው ነው የሚያስቡት። ሶ ኢን አዘር ወርድ ሊበራል ፖለቲካል ኢኮኖሚስ ምን ናቸው? በሌላ አገላለጽ ማለት ነው። ሶ ቢሊቭ ዳት ባይ ሪሙቪንግ ባሪየርስ፣ እነዚህ እንቅፋት ምንላቸውን ወይም ነፃ ገበያ እንዳይኖሩ የሚያደርጉትን በማስወገድ ማለት ነው ቱ ፍሪ ሙቭመንት ኦፍ ጉድስ ሰርቪስ አመንግ ካንትሪስ አስ ዌል አስ ዊዝን ዘም countries would be encouraged to specialize in producing certain goods, thereby contributing to the optimal utilization of resources such as land, labor, capital, and entrepreneurship ability worldwide ነው። ይህ ምንድን ነው የሚለው ዋና ትኩረት የሚሰራው ምንድን ነው? ባሪየሮችን ማስወገድ አለብን፣ እነዚህ እንቅፋቶች። ስለዚህ ምን ማድረግ አለብን? በነፃነት ምርትና አገልግሎቶችን ማጓጓዝ አለብን፣ ከሀገር ሀገር ማጓጓዝ አለብን። ፕሮዳክቶችን ምን ማድረግ አለብን? ስፔሻላይዝ ማድረግ አለብን። እንዲሁ ደግሞ ኦፕቲመም የሆነ ዩቲላይዜሽን ኦፍ ሪሶርስ መኖር አለበት። አሪፍ የሆነ የሪሶርስ አያያዝ መኖር አለበት። ለምሳሌ ላንድን መሬትን ስንጠቀም ኦፕቲመም በአሪፉ መጠቀም አለብን። ላበር የሰው ኃይልን፣ ካፒታላችንን እና ኢንተርፕሬነር አቢላታችን ወርልድ ዋይድ በዓለም አቀፍ በደንብ ምርጥ አድርገን መጠቀም አለብን ነው የሚሉት። right? So if countries focused on what they do best and freely trade their good with each other, all of them would benefit. እንግዲህ አንድ ሀገር ይህን ትኩረት ካደረገች ሁሉም ይጠቀማል፣ ሁሉም ሰው ተጠቃሚ ይሆናል ነው የሚሉት።
right? The concept that captures this idea is also known as a comparative advantage. ምን እንለዋለን? a comparative advantage ብለን እንጠራዋለን። ይሄን ነው የሚለው a comparative as a comparative objective. a comparative objective ምንለው እንግዲህ ዋናው ምንድነው? አንድን ፕሮዳክት በምርጥ በምናደርግበት ጊዜ ያለው ያ የምናገኘው ማለት ነው compare አድርገን. So however the theory of comparative advantage has been undermined by the current wave of economic globalization. እና በዚህ በኢኮኖሚ ግሎባላይዜሽን undermined ሆኗል right? በቃ ምንም ትኩረት አልተሰጠውም ነው የሚለው ይሄ comparative advantage የምንለው ነገር right? So this growth of transaction or multinational corporation የምንላቸው ወይም የግዢ የመሸጥ የመግዛት መስፋት ግሮዝ ማድረግ እድገት ማግኘት ወይም መልቲናሽናል ኮርፖሬሽን መኖራቸው ኮምፕሊኬት ግሎባል ትሬዲንግ በጣም አወሳስቦታል። የዓለም አቀፍ ንግድን በጣም እንዲወሳሰብ አድርገውታል። እነዚህ አሁን ለምሳሌ መልቲናሽናል ኮርፖሬሽኖች እነዚህ ትራንዛክሽን እንዳሻ መኖሩ በጣም ኮምፕሌክስ እንዲሆን አድርገውታል። so the production of goods service is strongly influenced by cost right? እንግዲህ የምርትና አገልግሎቶች ዋና ፕሮዳክሽናቸው ኢንፍሉዌንስ የሚሆነው ምንድነው? በኮስት ነው ራይት? ኮስታቸው ኮስት ማለት ምን ማለት ነው? ያን ፕሮዳክት ለማምረት የምንጠቀመው ምንድነው? ጥሬ ዕቃ የጥሬ ዕቃ ዋጋ ማለት ነው ራይት? and arbitrary ስፔሻላይዝ ለማድረግ government and corporate ፖሊሲዎች ናቸው ማለት ነው። so this development thus marks a shift from the conventional theory of comparative advantage to what is known as competitive advantage. አሁን ግን ከኮምፓራቲቭ አድቫንቴጅ ምን ነው በጣም ኢንፋሳስ የተሰጠው competitive advantage ነው ማለት ነው። competitive advantage. So as a result despite global acceptance of the concept of free trade right? እንግዲህ የፍሪ ትሬድ ምንለው ነፃ ገበያ ምንለው ወይም ሊበራል ምንለው መቀበላቸው ምን ያደርጋል ማለት ነው? ዲስፓይት ግሎባል አክሴፕታንስ እንግዲህ ዓለም አቀፍ መቀበል ምን አለ? ገቨርንመንት ኮንቲኒዩ ቱ ኢንጌጅ ኢን ፕሮቴክሽኒዝም ገቨርንመንት እንደሆነ ኢንጌጅ ያደርገው ፕሮቴክት ማድረግ ላይ ፕሮቴክሽኒዝም ፎር ኤግዛምፕል ዘ ኢሮፒያን ዩኒየን ለምሳሌ ኤንድ ዩናይትድ አረብ ስቴትስ each support their own commercial aircraft industries so that those industries can compete more effectively in the market dominated by a few companies. ሌላ ደግሞ ከሶስተኛው ከመግባቱ በፊት እንግዲህ ይህ ነፃ ገበያ ነው ማለት ነው። ሊበራሊዝም ነው ነፃ ገበያ ማንም የፈለገውን ምርት ማምረት ይችላል። ጀስት ከሀገር ውስጥም ከሀገር ውጭም እንደፈለገ መሸጥ ይችላል ፕሮዳክቶችን ለማለት ነው። So Marxism የሚለውን ስናይ following the collapse of Soviet Union in 1990s the apparent embrace of free market economy by significant numbers of different countries there was widely held belief that such phenomenal market clear failure and hence deeds of Marxism እና እንደምታውቁት እንግዲህ ማርክሲዝም የምንለው በህብረት መኖር አለብን ነው። በህብረት ማደግ አለብን፣ በህብረት መስራት አለብን የሚል ነው። ወይም ኮሚኒስት መሆን አለበት ብሎ የሚያምን ነው። እና ይሄ ደግሞ ሶቪየት ዩኒየን ሲጠቀምበት የነበረው ነው። ታስታውስ ከሆነ ዩኤስኤስአር ኮሚኒስት ነበረቻ፣ ሶቪየት ዩኒየን እንዲያውም ትባል ነበር። እና ይሄኛው በ1990ዎቹ ሶቪየት ዩኒየን ደግሞ ምን አደረገች? በጣም ወደቀች አይደል? በጣም ኮላፕስ ካደረገች በኋላ በኢኮኖሚ ከዋዠቀች በኋላ ይሄ ማርክሲዝም የምንለው ነገር ዲስሆን በጣም ወደቀ ወይም ክሊር ፌር አደረገ ማለት ነው። ተቀባይነት እያጣ መጣ ማለት ነው። So however, well, it is certainly true that central planning in command economy, which was what exists in Soviet Union and other so-called socialist or communistic state, they were not to commit through, so has proven to be failure. It is not necessarily true that all or even most of the Marxist critiques of capitalism has been neglected by any historical or contemporary realities. እንግዲህ እዚህ ጋር እንደምናየው እነዚህ ሶቪየት ዩኒየን ሶሻሊስት ነበር። ኢትዮጵያ ራሱ ምንድን ነበር? በደርግ ጊዜ ምን ነበር? ሶሻሊስት ነው የምትከፍተል ነበር። ወይም ፕላኒንጉ ምን ነበር? ሴንትራል የሆነ ፕላኒንግ ነበር፣ ወይም ኮማንድ የሆነ ኢኮኖሚ ነበር ማለት ነው።
ኮማንድ የሆነ ኢኮኖሚ ነበር ማለት ሁሉን ፕላኒንጉ የሚሰራው መንግስት ነው። መንግስት እያንዳንዱን እቅድ የሚያወጣ ምንድነው መንግስት ነው ማለት ነው። So in fact, according to advocates of Marxism, just the opposite is the case. So global and national income inequality, for example, remains extreme. እና ይህ በዓለም አቀፍ ምን እንዲኖር አድርጓል? ኢኒኳሊቲ እንዲኖር አድርጓል። ይሄ ፍሪ ማርኬት መሆኑ። ማርክሲስት ግን ሁሉም የሆነ ተመሳሳይ የሆነ እድገት እንዲኖር ወይም በቃ አሪፍ የሆነ ኑሮ እንዲኖር ነበር የሚያደርገው ነበር። እዚህ ጋር ግን ኢኒኳሊቲ ሀብታም ድሃ የምንለው ነገር አሁን በጣም እየሰፋ እንደሄደ ነው የሚናገረው። ሶ ፎር ኤግዛምፕል ሪሜንስ ኤክስትሪም ዘ ሪቸስት 20% of world population controls 83% of the world income, right? Well, the poorest 20% control just 1%. እዚህ ጋር ማየት ትችላላችሁ ምን ያህል ልዩነት እንዳለው። እነዚህ 20% ታዳጊ የምንላቸው 83ቱን የዓለም ሀብት የያዙ ናቸው። እንዲሁ ደግሞ 20% የሆኑ 20% ኮንትሮል ጀስት 1%። እንግዲህ ድሃ 20%ቶች 1% ብቻ ነው የያዙት። እንግዲህ 83% እና 1% ማወዳደር ነው። በጣም ከፍተኛ የሆነ ልዩነት አለ። ይህ ልዩነት የመጣው ምንድነው? ማርክሲዝም አለመኖሩ ነው። ስለዚህ ማርክሲዝም ግን የሚለው ምንድነው? ተመጣጣኝ የሆነ ሁሉም እኩል የሆነ ኑሮ መኖር አለበት፣ ሁሉም እኩል ማግኘት አለበት፣ እኩል ኢንካም መኖር አለበት፣ በጋራ መስራት አለበት ነው የሚለው ማለት ነው። ሶ ኤክስፕሎሬሽንስ ኦፍ ላበር፣ ከዚህም በላይ ደግሞ ምንድነው? ላበር ኤክስፕሎሬት መሆን ወይም የሰራተኞች ጉልበት መበዝበዝ showing no sign of lessening. So the problem of child labor, ህፃናቶችን ማሰራት and even child slave። እንዲያውም ህፃኖችን ምን ማለት ስሌቭ ማድረግ። ስሌቭ ላበር ማለት ስሌቭ ምንድነው? እሱ የባሪያ እንደ ባሪያ ወስዶ ምን ማሰራት ማለት ነው። has become endemic and so on so forth። እና ይህ ማርክሲዝም የሚለው እነዚህን ፕሮብሌሞች ለማስወገድ ነበር ማለት ነው የሚያስበው ነበር። ነገር ግን ይህ በሊበራል ኢኮኖሚ ላይ አሁን በምንጠቀሙ ብዛት ካንትሪዎች በሚጠቀሙት ላይ ምንድነው እነዚህ ችግሮች እየመጡ ነው የሚለው። በጣም እየሰፉ ነው። በቃ ቻይልድ ላበር፣ ኢቨን ቻይልድ ስሌቭ ላበር፣ ኤክስፕሎይቴሽንስ ኦፍ ላበር የምንላቸው እነዚህ ምንድነው ማርክሲዝም አለመኖሩ ነው እንደዚህ የሆነው ማለት ነው። So Marxists then tell us that all of these critics are cut from the same cloth, right? In particular, they all reflect the inherent instability and volatility of global capitalist South system that has become what? Increasingly relevant on financial speculations for profit making, right? እንግዲህ ሁሉ ትርፍ ለመስራት የሚደረግ ነገር ነው ማለት። Some actors are always making huge sum of money. አንዳንድ አክተሮች ወይም አንድ አክተር የምንላቸው ስቴት ሊሆን ይችላሉ፣ ኢንዲቪጁዋል ሊሆን ይችላሉ፣ ወይም ኦርጋናይዜሽን ሊሆን ይችላሉ። እና አንዳንዶች ምንድነው በጣም ሂውጅ የሆነ በጣም ከፍተኛ የሆነ ገንዘብ ይሰራሉ፣ right? and this is creating illusion that everything is working well። አንዳንዶች ደግሞ ምንድነው ክራይሲስ ይገባሉ ማለት ነው። so given all of the above realities above the contemporary international political economy, therefore the report of Marxism this is greatly exaggerated። ስለዚህ የማርክሲዝም መውደቁ በጣም ከፍተኛ የሆነ ችግር እያመጣ ነው። ወይ ማርክሲዝም በጣም የተሻለ ነበር ማለት ነው። ምክንያቱም ሁሉም የኢኮኖሚ ደረጃው አሪፍ ይሆን ነበር፣ እኩል የሆነ ኢኮኖሚ ደረጃ አይኖረው ነበር። ግን በዚህ በሊበራሊስት ግን ምንድነው የጉልበት መበዝበዝ አለ፣ የደሃው መጨቆን አለ፣ ብዙ ነገር አለ ነው የሚለው Marxism. So, in addition to the above national or mentioned fundamental theories of international political economy, the following three contemporary theories of international political economy are also worth considering. እና ደግሞ ሌላ ደግሞ ሶስቱን አሁን አይተናል። ሄጅሞኒክ ስቴቢሊቲ ቲዮሪ የሚባል ደግሞ ሌላ አለ። ይሄ አዲስ ነው። ሄጅሞኒስቲክ ስቴቢሊቲ ቲዮሪ የምንለው የሶስቱ ምንድነው ድብልቅ ሃይብሪድ ነው። right? is the hybrid theory containing the element of mercantilism ይዟል፣ ሊበራሊዝም ይዟል፣ ማርክሲዝም ይዟል። እና የነዚህ የሶስቶቹ ቲዮሪ ምንድነው ድብልቅ ነው ማለት ነው፣ ወይም ሃይብሪድ ነው። so it's closest association ነው።
the closest association however with mercantilism እንግዲህ መርካንታሊዝም ከምንለው ጋር በጣም ይቀራረባል። መርካንታሊዝም ምንለው ደግሞ ምን ነው ብለናል? በቃ የአገሪቱ ኢኮኖሚ ምንድነው? አገሪቱ በኢኮኖሚ ከፍተኛ የሆነ ጣልቃ መግባት አለባት እያለ የሚቀባጥረው ነው ማለት ነው። እና ይሄ ሄጀሞኒስቲክ ስቴቢሊቲ ምንለው ጀስት መርካንታሊዝም ጋር በጣም ይቀራረባል። ነገር ግን ለሁሎችም የሃይብሪድ የሆነ ነው። በርግጥ የሶስቱም ድብልቅ ነው፣ ግን ሞር ደግሞ ከመርካንታሊዝም ጋር በጣም ይቀራረባል። So still new, the connection with mercantilism may not be immediately apparent, right? But it is not difficult to discern. So the basic argument of HST when hegemonistic stability theory is simple. The root or cause of the economic trouble that bedeviled Europe and much of the world in the greatest depressions of in 1920s and 1930s was the absence of ቤኔቮለንስ ሄጂሞኒ እና በዚህ ለምሳሌ በ1920ዎቹ እና በ1930ዎቹ አካባቢ በጣም ግሬተስት የሆኑ አውሮፓዎች ነበሩ እና ሌላው ክፍል ደግሞ ምን ነበር? ደሃ ነበር አይደል? በጣም ትረብል የሆነ ነበር። ቀኝ ግዛት እየተገዛ ምናምን በጣም ጭቆና ነበር እና ይሁን የሆነው ምንድን ነበር ነው የሚለው ቤኔቮለንት የሆነ ሄጂሞኒ ያለ መኖሩ ነው። እና ቤኔቮለንት ሄጂሞኒ ምንለው ደግሞ ምንድነው? ሁሉንም አንድ አድርጎ የሚገዛ ማለት ነው። ራይት? ሁሉንም አንድ አድርጎ የሚገዛ ለማለት ነው። that is the dominant state። እዚህ ጋር ይሄ ማለት ምን ማለት ነው? it's the dominant state willing and able to take responsibility in the sense of acting as an international lender of last result as well as consumers of last result for the smooth operations of international or economic system as whole። ጠቅሎ ሁሉንም ይሄ ቤኔቮለንት ሄጂሞኒ ምንለው ጠቅሎ ሁሉንም ስቴት በኢኮኖሚውን የሚገዛ አንድ ዶሚናንት የሆነ ታላቅ የሆነ ኃይል አለመኖሩ ነው። ኢኮኖሚውን የሚያመጣጥን አለመኖሩ ነው ይሄ ችግር እየተፈጠረ ያለው ነው የሚለው። So in this regard, what then happened during the Great Depression period was the old hegemony Great Britain has lost the capability to stabilize international system, while the new latent hegemony the United States did not yet understand the need to take on that role for or the benefit of doing so hence global economic stability. እና ይህ ሁላ የሚሆነው እነዚህ ግሬት ፓወር ምንላቸው ለምሳሌ እነ ግሬት ብሪቴን እና ዩናይትድ ስቴትስ ይህን ነገር በጣም ትኩረት ሊሰጡበት እንደሚገባ ነው የሚለው። ማለት ሪስፖንሲብል እንዲሆኑ ነው። ለዛ ኢኮኖሚውን ማመጣጠን አለባቸው ነው የኢኮኖሚክ ግሮዙን። so during the explanations of power to the Great Depression, HST has then influenced the establishment of Bretton Woods institutions, so IMF, World Bank ምንላቸው ማለት ነው። both being the product of American power and influence። እና እነዚህ በአሁኑ ሰዓት በጣም ኢንፍሉዌንስ እያደረጉ ያሉ እንትኖች አሉ ድርጅቶች ራይት። እነዚህ ማለት ነው የተቋቋሙ በአሜሪካን የተቋቋሙት ለምሳሌ ወርልድ ባንክ ምንላቸው ወይም እነዚህ ኢንተርናሽናል ሞኔታሪ ፈንድ ምንለው ኢንተርናሽናል ሞኔታሪ ፈንድ ምንለው መኒ ባላንስ ከረንሲ ዲፍሌሽን ምናምን እንዳይኖር የሚያደርግ ነው። እና ወርልድ ባንክ ምንለው ደግሞ ለምሳሌ ለደሃ ሀገሮች ለተለያየ ኢንቨስትመንት በሚፈልጉበት ጊዜ ሎን የሚሰጥ ብድር የሚሰጥ ባንክ ነው ማለት ያለ ባንክ ነው። እና እነዚህ ምንድነው በጣም አሁን ላይ ኢንፍሉዌንስ እያደረጉ ነው ራይት። ይሄ ደግሞ የማን ውጤት ነው? አሜሪካ ናት። አሜሪካ አሁን ሄጂሞኒክ እየሆነች ነው ማለት ነው። ሁሉንም ባንድ ተመጣጥኖ እንዲኖር እያደረገች ነው ማለት። so on this point it specifically was not that Great Britain was given an important role to play, but British interest and desire were clearly secondary. United States dominance was manifested in particular by adoption of United States blueprint for IMF። ሌላ ደግሞ ስትራክቸራሊዝም ምንለው ነው። ስትራክቸራሊዝም so structuralism is a variant of Marxist perspective። እንግዲህ ስትራክቸራሊዝም ምንለው የማርክሲስት የተቀራረበ ማርክሲስት ፐርስፔክቲቭ ላይ በጣም የተቀራረበ ነው ማለት ነው። so and start analyze from practical diagnosis of
the specific structural problem of the international liberal capitalist economy system whose main feature is century peripheral or dependency relationship between the global north and global south permanently result in unequal exchange. The perspective is also known as pre-Bish Singer thesis ይባላል። named as Latin America proponent and Singer ብንላቸው it advocates for new pattern of development based on industrialization via import substitution based on the protectionist policy ምንለው ነው። so ይህ ምንድነው የሚያሳየው? ስትራክቸራሊስት ማለት መዋቅራዊ የሆነ ጭቆና ያለበት እንደማለት ነው። ለምሳሌ ይህ ግሎባል ኖርዝ እና ግሎባል ሳውዝ ምንለው ለምሳሌ ይህ ግሎባል ኖርዝ ምንለው እነ ዩናይትድ ስቴትስ አሜሪካ ያሉበት በጣም ያደጉ አገሮች ያሉበት ነው። ግሎባል ሳውዝ ምንለው ደግሞ በጣም ዳያው ነው ማህበረሰብ ያለበት አገሮች ያሉበት ነው። እና በእነዚህ አገሮች ምንድነው አንኢኳል የሆነ ነው። በቃ እድገቱ እየተመጣጠነ አይደለም። ወይም ኤክስቼንጅ ስናደርግ ምንድነው አንኢኳል ነው። በቃ ንግዱን ስናይ ኢንቨስትመንቱን ስናይ አንኢኳል ነው፣ እኩል አይደለም። ለምሳሌ እኛ ደሃ ሀገሮች ጥሬ ዕቃ ይሰጣሉ፣ እነሱ አመርተው ወይም የሆነ ቫልዩ አድ አድርገው ሲያመጡ እነሱ የሚሸጡበት ዋጋና እኛን ወይም ደሃ ሀገሮች ላይ ራው ማቴሪያል የሚገዙበት ዋጋ አይመጣጠንም። አንኢኳል የሆነ ኤክስቼንጅ አለ ብለው ነው የሚቃወሙ ማለት ነው። ራይት ስትራክቸራል በሆነ ወይም መዋቅራዊ በሆነ ነገር እየጎዱን ነው የሚሉት። ይህ ነገር መስተካከል እንዳለበት ነው በቃ ሲሪየስሊ የሚሉት ማለት ነው። so during the 1950s the Latin America model spread to other countries in Asia and Africa, and then domestic promotions of manufacturing over agriculture and other types of primary production become central objective in many development plans. እና እነዚህ በአሁን አፍሪካ ወይም ኤዥያ ወይም እነዚህ ሳውዘርን ምንላቸው ያለውና ኖርዘርን ፓርቲ ያለው የልውጡ ንግድ ልውጡ ምንም አይደለም። ኢንቨስትመንቱ ፌር አይደለም ነው በቃ ኢኳል የሆነ ኤክስቼንጅ የለም ብሎ ነው እነዚህ በቃ እንትን የሚሉ የሚቃወሙ ማለት ነው። ወይም ይህ ማርክሲስት የሆነው ማርክሲስት ፐርስፔክቲቭ ልክ ስትራክቸራሊ የምንላቸው ምንድነው ልክ እንደ ማርክሲስት ናቸው ሀሳባቸው ራይት ሀሳባቸው ማርክሲስትን እንደዛ ነገር ናቸው። ትንሽ ነገር ነው የተለወጠው እንጂ ማርክሲስት ናቸው። እና ምንድነው ይህ ልዩነት ሊበራል ኢኮኖሚ ምንለው ሊበራሊዝም ምንለው ነገር ነፃ ገበያ ፍሪ ማርኬት ምንለው ነገር እኩልነት አልፈጠረም። ግሎባል ሳውዝ እና ግሎባል ኖርዝ ወይም ሀብታሙ ሪጅን እና ዳው ሪጅን ብሎ ከፋፍሎናል ብሎ ነው የሚሉት ማለት ነው። ሌላ ደግሞ ዲቨሎፕመንታል ስቴት አፕሮች ነው። ዲቨሎፕመንታል ስቴት አፕሮች የሚለውን ስናይ developmental state approach realized the failure of neoliberal development paradigm in 1980s in solving economic problems in developing countries. So various writers suggest that developmental state development paradigm as alternative development paradigm. So the concept of developmental state is variant of what? መርካንታሊዝም። እንግዲህ ቅድም እንዳልነው ዲቨሎፕመንታል ስቴት ብለው ነው የሚጠቀሙት ነበር እነ ጃፓን እነዚህ የኢስት ኤዥያ አገር ክፍሎች ማለት ነው። እና ዲቨሎፕመንታል ስቴት ምንለው መርካንታሊዝም ነው። በቃ ስቴት ምን ማድረግ አለባት? ኢንተርቨን ማድረግ አለባት፣ ኢኮኖሚ መቆጣጠር አለባት፣ ታክስ መጣል አለባት፣ ሰብሲዲ መስጠት አለባት፣ ኢንዱስትሪዎችን እንዴት ኢምፕሎይ እንደሚደረጉ እሱ መቆጣጠር አለባት ብለው ነው የሚያምኑት። እና እኛው አድቮኬት የሚያደርገው ምንድነው robust role of what state in the process of structural transformation አገሪቱ ከፍተኛ የሆነ ጣልቃ ገብነት ወይም አስተዋጽኦ ሊኖራት እንደሚገባ ነው የሚናገረው ማለት። so the term developmental state those refers to what states that intervene and guide the direction and the pace of economic development ነው። በቃ አገሪቱ ከፍተኛ የሆነ ምን ማድረግ ኢንተርቨን ማድረግ አለባት፣ ጋይድ ማድረግ አለባት፣ ዳይሬክሽን መስጠት አለባት ለኢኮኖሚያዊ ግንባታው ማለት ነው። so some of the core features of developmental state includes እንግዲህ ዋና ፌቸር የዚህ ዲቨሎፕመንታል ስቴት ኢኮኖሚ ወይም መርካንታሊዝም የምንለው ማለት ነው። የዚህ ዋና ሐሳቦችን ስናይ ስትሮንግ ኢንተርቬንሽኒዝም ነው። በቃ
ከፍተኛ የሆነ የሀገሪቱ ጣልቃ ገብነት አለ በኢኮኖሚ ዘንድ። ግለሰቦች እንዳሻ ምን ማድረግ አይችሉም፣ ማምረት አይችሉም። እንደፈለጉ ኢንዱስትሪ ወይም እንደፈለጉ ምርትና አገልግሎት ማጓጓዝ አይችሉም። አገሪቱ በቃ ከፍተኛ የሆነ ጣልቃ ትገባለች ማለት ነው። right so intervention here does not imply heavy use of public ownership, right public ownership, enterprise or resource, but state willing and ability to use the instruments such as ታክስ ክሬዲት። ለምሳሌ ምን አይነት ኢንስትሩመንቶችን ትጠቀማለች ሀገሪቱ? ታክስ ትጠቀም ትችላለች፣ ቀረጥ ትጥላለች፣ ሰብሲዲ ትሰጣለች ወይም ድጋፎችን ድጎማዎችን ትሰጣለች። ኢምፖርት ኮንትሮል፣ እንዴት እቃዎች ወደ አገር ውስጥ ሲገቡ ትቆጣጠራለች። ኤክስፖርት ፕሮሞሽን፣ ኤክስፖርት የሚደረገውን ታርጌትድ ኤንድ ዳይሬክት ፋይናንሻል ክሬዲት ፖሊሲስ፣ እነዚህ ነገሮች እንትን ትላለች ማለት ነው። ለምሳሌ ኢንዱስትሪዎች ላይ፣ ንግዶች ላይ፣ ፋይናንሻል ፖሊሲዎች ላይ በጣም ከፍተኛ የሆነ ኢንተርቬንሽን አላት አገሪቱ ኢኮኖሚ ትቆጣጠራለች ማለት ነው። ሌላ ደግሞ ኤግዚስተንስ ኦፍ ቢሮክራቲክ apparatus efficiently and effectively implement the planned process of development። እነዚህ ቢሮዎች ምንላቸው ወይም የመንግስት ተቋማት አሉ፣ በቃ ፕላን የሚያደርጉ እቅዱን የሚያወጡ አሉት ማለት ነው። ቢሮዎች ወይም እነዚህ ኦፊሻሎች ማለት ነው፣ እቅድ የሚያወጡት አካላት አሉ። The other one is existence of active participation, right? There is existence of active participation in response of the private sector to state intervention. ምን አለ በአገሪ ስቴት ሴክተርና ፕራይቬት ሴክተርና ስቴት ኢንተርቬንሽን ምን አለ? ፐብሊክ ኤግዚስተንስ አክቲቭ የሆነ ፓርቲሲፔሽን አለ፣ መግባባት አለ። ወይም ለምሳሌ የግል ባለሀብቶች እና መንግስት ጣልቃ የሚገባበት ጊዜ ምን አለ? ኮሚኒኬት ማድረግ ይችላሉ ወይም አሪፍ የሆነ ግንኙነት አለ ነው የሚለው። ሶ ሪጂምስ ሌጋሊ ቢልት ኦን ዲቨሎፕመንት ሪዛልት ዛት ኢንሹር ዛት ዘ ቤኔፊትስ ኦፍ ዲቨሎፕመንት አር ኢኩዊታብሊ ሼርድ ኤንድ ኮንሲኩዌንትሊ ዘ ፖፑሌሽን ኢዝ አክቲቭሊ ኢንጌጅድ፣ ራይት ፖፑሌሽኑ አክቲቭሊ ኢንጌጅድ ኢን ዘ ፕሮሰስ ኦፍ ፎርሙሌቲንግ ኤክስኪዩሽን ኮመን ናሽናል ፕሮጀክት ኦፍ ዲቨሎፕመንት ኤንድ ኢቲሲ ነው። ሶ እነዚህን ይመስላሉ ማለት ነው የተለያዩ አፕሮቾች። እዚህ ጋር ኮምፔር ኤንድ ኮንትራስት ፎሎዊንግ ቲዎሪስ ኦፍ ኢንተርናሽናል ፖለቲካል ኢኮኖሚ፣ እነዚህን አወዳድሮ ነው። ለምሳሌ እነዚህ ሊበራሊዝም እንደሆነ መርካንታሊዝም ማለት መርካንታሊዝም አሁን ምንድን ነው? አገሪቱ ከፍተኛ የሆነ ጣልቃ መግባት እንዳለባት እንዲሁም ደግሞ ምን እንለዋለን? ዲቨሎፕመንታል ስቴት ወይም ስቴት ዲቨሎፕመንታል ኢኮኖሚ እንለዋለን። ሌላ ደግሞ ሊበራሊዝም ነው፣ ደግሞ አገሪቱ ምን መሆን አለባት? ነፃ የሆነ ገበያ ወይም ግለሰቦች ሊሆኑ ይችላሉ፣ ተቋሞች ሊሆኑ ይችላሉ፣ ወይም ማንኛውም አክተር በነፃነት ማምረት ይችላል፣ መሸጥ ይችላል፣ ትራንዛክት ማድረግ ይችላል። ያን የሚለው ማርክሲዝም ነው ደግሞ በቃ ድሃና ማህበረሰብ ድሃን ይሄ ሊበራሊዝም መኖሩ ድሃና ሀብታም የሚለው ነገር በጣም ጋፑ ሰፍቷል ብሎ የሚቃወም ነው ማለት ነው። ራይት ዛዘርዋን ሄጂሞኒክ ስቴቢሊቲ ቲዮሪ የምንለው ደግሞ የሶስቶች ድምር ነው ማለት ነው። ሄጂሞኒስቲክ ስቴቢሊቲ ቲዮሪ ማለት ይህ ምንድን ነው ብሎ የሚያምነው አገሪቱን የዓለምን ኢኮኖሚ ፍቃደኛ ሆኖ ፓወርፉል የሆነ አንድ አድርጎ ሁሉንም የሚቆጣጠር የኢኮኖሚ ስርዓት መኖር አለበት። ለምሳሌ አሁን በአሁኑ ሰዓት አሜሪካ ይህን ነገር እየተቆጣጠረች ነው። ምክንያቱም አሁን ተቋሞች አሉ አሜሪካ ያቋቁማቸው፣ ለምሳሌ ወርልድ ባንክ፣ ወርልድ ትሬድ ኦርጋናይዜሽን፣ ኢንተርናሽናል ሞኔታሪ ፋንድ ምንላቸው እና እነዚህ አይነት ኢንስቲትዩሽኖች መኖር አለባቸው ብሎ የሚያምን ነው ማለት ነው። ዛዘር ዋን ስትራክቸራሊዝም ነው። ስትራክቸራሊዝም ማለት ደግሞ በአሁኑ ሰዓት ስትራክቸራል በሆነ መንገድ ነው ዓለማችን እየተጎዳ ያለው ብለው የሚያስቡ። ለምሳሌ ሊበራሊዝም መኖሩ ምን አድርጓል? ግሎባል ማለት ግሎባል ኖርዝ እና ግሎባል ሳውዝ የሚለው ነገር ተፈጥሯል። ለምሳሌ ኖርዘሩ በጣም ሀብታም ነው፣ ሳውዘሩ በጣም ድሃ ነው እና ይሄ ደግሞ ምን አመጣው ነው የሚለው አንኢኳል የሆነ ኤክስቼንጅ አመጣዋል ነው የሚለው። ለምሳሌ ሳውዝ ራው ማቴሪያል አለ፣ ኖርዝ ላይ ደግሞ ፕሮዳክቶች አሉ እና ራው ማቴሪያል ወስደው ሲወስዱ የሚወስዱበት ዋጋና ፕሮዳክት ሲያመጡ የምንገዛበት ዋጋ ባላንስድ አይደለም፣ ይህ ነገር መስተካከል አለበት ብለው እንትን የሚሉ ናቸው እና የበለጠ በደንብ አንብቡት ማለት ነው። እዚህ ጋር ፈተና ሞር ይመጣል።
ዲቨሎፕመንታሊዝም ምንለውም አለ እሱንም ትንበሉ እዚህ ጋር ደግሞ ዋና ሰርቫይቭ ኦፍ ዘ ሞስት ኢንፍሉዌንሻል ናሽናል ፖለቲካል ኢኮኖሚ ሲስተም ኢን ዘ ወርልድ እንግዲህ በዓለማችን ከፍተኛ የሆነ የኢኮኖሚ ሰርቫይ የሚያደርጉ ለምሳሌ እያንዳንዱን እናንተ አንብቡት አሜሪካን ሲስተም ኦፍ ማርኬት ኦሪየንት ካፒታሊዝም ነው ለምሳሌ አሜሪካ የምትጠቀመው ምንድነው ካፒታሊዝም ነው ራይት አሜሪካ የምትጠቀመው ካፒታሊዝም ነው ይሄን በደንብ ውስጡንም በደንብ አንብቡት አገሮች የሚጠቀሙትን ለምሳሌ ጃፓኒስ የምትጠቀመው ደግሞ ዲቨሎፕመንታል ካፒታሊዝም ነው የምትጠቀመው ራይት ሲስተም ኦፍ ዲቨሎፕመንታል ካፒታሊዝም ትጠቀማለች ጃፓኒስ ማለት ነው እና እነዚህ በዓለማችን ከፍተኛ የሆነ ኢንፍሉዌንስ እየፈጠሩ ያሉ ሀገሮች የሚጠቀሙት የኢኮኖሚ ሲስተም ይናገረው ሶ ሌላ ደግሞ ጀርመን የምትጠቀመው ሶሻል ማርኬት ካፒታሊዝም ነው ይህን በደንብ አንብቡት ማለት ነው እና እነዚህን ደግሞ ኢንተርናሽናል ፖለቲካል ሲስተም ዲፈረንስ ማወቅ አለባችሁ ማለት ነው